አዲሱ የሀገራችን የአደጋ ስጋት ፖሊሲ ለአደጋ ጊዜ የሚሆን የእርዳታ እህልን በራስ አቅም በመሸፈን የምግብ ሉዓላዊነትን ለማስከበር ያለመ መሆኑን በዚሁ ሳምንት ተነስተው ነበር። ይሄ የተነሳው ባሳለፍነው ሳምንት ባለም አቀፍና በአገር አቀፍ ደረጃ በተከበረው የአደጋ ስጋት ቅነሳ ቀን ላይ ሲሆን ቀኑን በሀገራችን ለ15ኛ እንዲሁም ባለም አቀፍ ደረጃ ለ35ኛ ጊዜ ተከብሮ ነበር ያለፈው። እኛም በቀጣዩ ትኩረታችን ከፌደራል የአደጋ ስጋት ኮሚሽን ጋር ወዳደረግንበት ቆይታ ልናመራ ወደናል። የኛውን ዘገባ ደግሞ ዘነበ ኃይሉን ያሰናዳው። ባለፈው አመት አጋማሽ ላይ የተከለሰው የአደጋ ስጋት ስራ አመራር ፖሊሲ የሚያማክላቸው 4-5 ወሳኝ ነጥቦች አሉ። አንደኛውና ትልቁ ጉዳይ የአደጋ ስጋት ስራ አመራር የብሔራዊ ደህንነት ጉዳይ መሆኑን፣ የማህበራዊ ፍትህ ጉዳይ መሆኑን፣ በተለይም ዘላቂ ልማትን ለማረጋገጥ ወሳኝ መሆኑን፣ ሁለንተናዊ እይታ የሚጠይቅና የሰብአዊ መብት ጉዳዮች መሆናቸውን የሚያሰምርና ይሄ ስራ መንግስት መር መሆን አለበት የሚል ነው። የአደጋ ስጋት አመራር ኮሚሽነሩ አምባሳደር ሽፈራው ይሄን የተናገሩት ባሳለፍነው ሳምንት ባለም አቀፍና በአገር አቀፍ ደረጃ በተከበረው የአደጋ ስጋት ቅነሳ ቀን ላይ አግኝተን ባነጋገርናቸው ጊዜ ነው። ኮሚሽነሩ በዚህ ጊዜ እንዳሉን ከዚህ በፊት የነበረው የአደጋ ስጋት አመራር ፖሊሲ ክፍተት ተደርጎ የሚነሳው አንዱ ጉዳይ የሰብአዊ ድጋፍ የፌደራል መንግስት ኃላፊነት ብቻ ተደርጎ መወሰዱ ነው ሲሉ ጠቅሰዋል። ሆኖም አሁን ላይ ወደ ስራ የገባው አዲሱ የአደጋ ስጋት አመራር ፖሊሲ ይህንን ክፍተት የሚሞላ መሆኑን ነው የሚናገሩትም። የአደጋ ስጋት ስራ አመራር ስራ የፌደራል መንግስት ስራ እንደሆነ ተደርጎ ብቻ ይወሰድ ነበር። ይህ ምን አምጥቷል? በበጀት ላይ በትሬዥሪ በጀት ላይ ጫና፣ ከዛ ምላሹንም ያልተሟላ የማድረግ በጣም አነስተኛ የሆኑ ጉዳዮች በየደረጃው ሊመለሱ ይችሉ የነበሩትን ወደ ላይኛው መዋቅር እየተወራወሩ የመሄድ፣ ስለዚህ ውጤታማ ያልሆነ እና አባካኝ የሆነ የአደጋ ስጋት ስራ አመራር ነበር የነበረው። ስለዚህ አዲሱ የአደጋ ስጋት ስራ አመራር ሁሉም በየደረጃው ኃላፊነት የሚወስድበት፣ ለዛ የሚሆን ዝግጅት እንዲያደርግ የሚጠይቅ፣ ስለዚህም የሚቀጥለውን እርከን ድጋፍ ከመጠየቁ በፊት የራሱን ሚና እንዲወጣ የሚጠይቅ ነው። ከዚህ ጋር በተያያዘም የሰብአዊ ድጋፍን ከለጋሽ አካላትና ከአጋሮች ብቻ መጠበቅ በህዝብ በመንግስትና በሀገር ላይ ጉዳቱ የከፋ በመሆኑ አዲሱ ፖሊሲ የምግብ ሉዓላዊነትን ማስከበር ቀዳሚ ዓላማ አድርጓል ነው ያሉን ኮሚሽነሩ። በዚህኛው ሰብአዊ ድጋፍ በራስ አቅም ላይ የመጀመሪያው ሰው እንዲያመርት ማድረግ፣ ይህም ማለት የምግብ ሉዓላዊነትን ማረጋገጥ እንዲችል መስራት። ይህ እንግዲህ ባሉ ፕሮግራሞች ውስጥ ተካቶ የሚታይ ነው። የሌማት ትሩፋት የምግብ ሉዓላዊነት ጥያቄን የሚመልስ ነው። የኩታ ገጠም እርሻ የምግብ ሉዓላዊነትን ጥያቄ የሚመልስ ነው። የበጋ ስንዴ የበጋ ምርት ያንን የሚመልስ ነው። ምን ማለት ነው? ሰው የሚያስፈልገውን ነገር ራሱ ካመረተ እና ያመረተውን ነገር ለገበያ የሚሆን ለራሱ ጥቅም የሚሆን ለተለያዩ ነገሮች መወሰን ከቻለ፣ ልክ እንደ ምግብ ዋስትና ተብሎ ምሽቱን ባልተ የምታድረውን ነገር ሰጥቻለሁ እንደማለት አይደለም። ታዲያ ይህንን በፖሊሲ ማዕቀፍ ውስጥ ቅድሚያ የተሰጠውን የምግብ ሉዓላዊነትን እውን ለማድረግ በተያዘው የ2017 በጀት ዓመት ከፍተኛ ምርት በማምረት የአደጋ ጊዜ የእህል ክምችትን ከፍ ለማድረግ እየተሰራ መሆኑ ነው የተጠቀሰው። በሰብአዊ ድጋፍ በራስ አቅም ዙሪያ ላይ ወደ 253 ሺህ ሄክታር መሬት በማረስ በአመቱ የሚያስፈልገንን ወደ 2 ሚሊዮን ሜትሪክ ቶን ለማምረት ሰፋፊ እንቅስቃሴዎች እየተደረጉ ናቸው። እያንዳንዱ ክልል በእያንዳንዱ የክልል መዋቅር፣ የዞን መዋቅር፣ የወረዳ መዋቅር፣ የቀበሌ መዋቅር በዚህ ላይ እየተረባረብን ነው። ይሄ በሀገራችን ታሪክ ምናልባትም ሌላ የአድዋ ታሪክ የሚባል አይነት ሌጋሲ ነው። ከምንለምንበት ወጥተን ከተረጅነት አስተሳሰብ ወጥተን የሚያስፈልገንን አምርተን ልናመርት በምንችልበት ጊዜ ያለውን ዳሞ በተወሰነ ደረጃ አከማችተን ያከማቸነውን ዳሞ ስንቸገር የምንጠቀምበትን ሁኔታ መፍጠር ማለት ነው። በሌላ በኩል የአደጋ ስጋት ምላሽ መጠባበቂያ ፈንድ ስርዓትን እያደራጀ መሆኑን የሚጠቅሰው የአደጋ ስጋት አመራር ኮሚሽን የህግ ማዕቀፎች ዝግጅት እንዳለቀ ስርዓቱ በቅርቡ ወደ ስራ እንደሚገባ አሳውቋል። ከዚህ ባሻገር አሁን የተሻሻለው ፖሊሲ ብክነትን ከመቀነስና ተጠያቂነትን ከማስፈንም በላይ ቅድመ ዝግጅት ቅድሚያ የሚያገኝበት ዘመናዊ አሰራርን መተግበር ያስችላል የሚሉት አምባሳደር ሽፈራው ይህንንም በቀጣይ ዓመታት ለማሳካት እየተሰራ መሆኑን ነው የጠቆሙትም። አደጋዎች ይኖራሉ፣ አይጠፉም። ክስተቶች ይኖራሉ፣ አይጠፉም። ዋናው ግን ለአደጋዎቹና ለክስተቶቹ የበለጠና የከፋ ጉዳት እንዳስከትሉ ራስን ማዘጋጀት ነው። እንደው ሂሳቡ ራሱ አደጋ ይኖራል፣ ተጋላጭነት ይኖራል። የአደጋውና የተጋላጭነቱ መዘዝ ከቅድመ ዝግጅት ጋር
በታይዞ የሚታየ ነው። ቀድመ ዝግጅቱ አነስስል አደጋውና ተጋላጭነቱ ሲኖር የሚመጣው ነገር የከፋ ጉዳት ያስከትላል። በመሆኑም ተፈጥሮአዊና ሰው ሰራሽ አደጋዎችን አስቀድሞ ለመከላከል እንዲሁም የአደጋ ስጋትን ለመቀነስ የሚሰሩ ስራዎች ተጠናክረው እንደሚቀጥሉ ነው ኮሚሽነሩ የገለጹት። ለዚህ ደግሞ ሶስት ነገሮች ተነጣጥሎ መታየት የለባቸውም ባይናቸው። ሶስት ነገሮች በጣምራ መታየት አለባቸው ምን እንለዋለን? አንዱ ሰባዊ ድጋፍ ራሱ ነው። ሁለተኛው ሰላም ነው። ሶስተኛው ልማት ነው። ልማትን፣ ሰላምንና ሰባዊ ድጋፍን ነጣጥሎ ሳይታይ በአንድ ትዩ በሚሄድ አይነት መንገድ ነው መሰራት ያለበት። የሰው ሰራሽና የተፈጥሯዊ አደጋን ሚዛኑን በሚመለከት የሰው ሰራሽ አደጋው በተወሰነ ጊዜ ከፍ ማለት በተወሰነ ጊዜ ዝቅ ማለት ነገር ሊኖር ይችላል። ስለዚህ ሰው መቆጣጠር ያለበት ነው ማለት ነው። በሰው እጅ ነው እንትኑ ያለው። አቋሷ በሰው እጅ ላይ ናት ያለች። አሁን ላይ ኮሚሽኑን እየፈተኑት ያሉት ተፈጥሮ አደጋዎች ናቸው ያሉት ኮሚሽነሩ ከዚህው ጋር በተያያዘ ከቅርብ ጊዜ ወዲህ ቅጽበት አደጋዎች በሀገራችን በተደጋጋሚ እየተከሰቱ በመሆኑ የተሻሻለው የአደጋ ስጋት አመራር ፖሊሲ ይህንን ታሳቢ ማድረጉን አክለው ነግረውናል። በአዲሱ አደጋ ስጋት ስራ አመራር ፖሊሲ ከዚህ በፊት ያልነበሩ ወይም ኖረውም የተስተጓጎሉ ነገሮች ደግሞ ወደፊት እንዲመጡ ተደርጓል። አንደኛው ለምሳሌ ቅጽበታዊ አደጋዎችን በተመለከተ ነው። ማቀደም እናንተም እንዳነሳችሁት አዳዲስ የሆኑ የአደጋ ስጋቶች እየተከሰቱ መጥተዋል። የሚታወቁ እንደ ድርቅ እንደ ጎርፍ የመሳሰሉት ነገሮች መኖራቸው እንዳለ ሆኖ አልፎ አልፎ የምንሰማቸው አይነት የአደጋ ስጋቶች አንዳሞ መደጋገም ጀምሯል። ለምሳሌ አንዱ የመሬት መንሸራተት ነው። የመሬት መንሸራተት የነበረ ነው እንኳን ብንል ግን አሁን የምናየው ድግግሞሽ አሁን የምናየው የከፋ ጉዳት የማስከተል ሁኔታ እየጨመረ መጥቷል። ከአጭር ጊዜ አኳያ ደግሞ የመሬት መንቀጥቀጥም የመሬት ንዝረት ምንላቸው ጉዳዮችም የሆነ ቁጥራችን የመጨመር አይነት ዝንባሌ በዚህ ወር ውስጥ በተለይ እያየን ነው።